አንዳንዶች ለጋብቻ እንጂ ለመኝታ እንጂ ለልጅ አንፈልጋችሁም ተሳስቷት ካረገዘች እንኳን ካላስወረድ እፈታሻለሁ የፈታትም አለ የፈታታል እኔ ያለው አብዛኛው የቴሌፎን ሽምግልና በዚህ ላይ ነው ለምን አረገሻልኳት አታርግይ ብሎስ ተስማምተሽ ለምን አረገሽላት والله ተሳስቼ ነው ምን ነው ተሳስተ ነው ማለት አመልጦ ነው አለች ምን ነው የሚያመልጠው ከማህፀን በላይ እርግዝና አለ አለኛ ነው ምን ማለት ነው ከማህፀን በላይ ከሆነ ያው ትሞታለች ሴትዮዋ መውለጃ የላትም አይ ከማህፀን በላይ የሚባል እርግዝና አሸንፎ የመጣው እንደዚያ ነው ምን ነው አሸናፊ በይዋልኳት እሷ ይፍታሽ እሱ ወለጂ አላህ ያሳድገዋል ስሙን ግን አሸናፊ በይው ሴቶቹ እዚህ ብዙ ቆይተዋል እድሜዋ አነስተኛ 10 አመት ሆና ትመጣለች የመጣችሁ በተነድ አስከምት ከፍል ድረስ 7 አመት ብትቆይ ስንት ሆነ 27 አመት በኋላ ለጋብቻ አስከምታስብ እስከምትዘጋጅ ድረስ ወይ ለኔ ቤት ልስራ ምናምን ካለች 4 አመት 5 አመት የት ደርሳለች 32 33 35 ከዚህ በኋላ የተገኘ ባል ደግሞ እንዳታረግጂ ለ3 አመት እቅድ የለንም የት ልደርስ ነው 40 40 ስትሆን ላርግዝ ስትለው አያረግም አደጋ ደግሞ ስለዚህ ባልነት አይደለም የተፈለገው የጅዳው እንዳይረባም የሚሉት ወላጆች አንዳንዶችም ለዚህ ነው ማለት ነው ታይብያታለሁ አትወልጂም ብሎ ሲጣላት አባቷ ሲሰማ እኔ ታይብያታለሁ ከጅዳዋል ብቻሽን ብትኖር ይሻልሻል ብያት ነበር ጋብቻ አቅም የለንም ምን በላው የለንም ምን አበላው የለንም ሱብሃንአላህ በአረብ ጊዜ ጃሂልያዎችን አላህ ሱብሃነሁ ወተዓላ የረሃብ ነገር ስላሳሰባቸው ምን እንበላለን በሚል ልጆቻቸውን ይገሉ ነበር ኸሽየተ ኢምላክ ይገሉ ነበር ሌሎቹ ደግሞ ሴታና ሳድግም ብለው ሴት ታዋርደናለች ታስደፍረናለች ስትደርስ ስትቆነጭ ታስደፍረናለች በሚል ይገሉ ነበር እነዚህ ድህነት ፈርተው የሚገሉት ሰዎች ምን አላቸው አላህ نحن نرزقكم وياهم ህፃኖችን አይደለም እናንተን ስን ያደለሁም መግባቸው አላህ Subhanahu Wa Ta'ala የፈጠረውን ሪዝቁን አብሮ ነው የሚፈጥረለት ብዙ ሰዎች ጓደኞቻቸው ይሆኑ አግብተው ልጅ ወልደው ያሳደጉ ይሉ አሉ አይደል እናንተም እዚያው ናችሁ እነሱም እዚያው ናቸው ወላ ለየት ብለዋል ትንሽ እንዴው እየተበሳጩ ነው ተበሳቁለው ሰውነታቸው ሁሉን ተገርጥቶ እንቅልፍ ሳይተኙ ነው የሚያድሩት ይቺኛይቱ ስትጨርስ ያቺኛይቱ ስትል ምናምን ይሄ ሳዋው ምስት ማለት ነው ታዲያ ጋብቻን ነብዩ አለይሂ ሰላቱ ወሰለም ወጣት የሆነ ሰው ጋብቻ ያግባ ብለው መምከራቸው ተገቢ አልነበረ ያላገቡ ሰዎች የሚያጋጥማቸው ውድቀት ውርደት የመጀመሪያው የልጅ አባት አይሆኑ ጓደኞቻችሁ ልጅ በቀኛቸው በግራቸው ይዘው ሲሄዱ እናንተ ምን እየደረሰባችሁ እንደሆነ ታያላችሁ ነገ ነገ ወዲያ ምን እንደሚያጋጥማችሁ ታፍራላችሁ አንዱ ከጓደኞቹ አካባቢ ጠፋ ለምንድን ነው ስን ሁሉ ማግብተው ስለወለዱ እኔ ስላላገባው ልጅ ስለሌለኝ እሱ ጋር ጓደኝነት የድሮ ጓደኞች ጋር መቀጠል አልፈለኩም አሁን ምን አረከታለ አዳዲስ ጓደኞች ይያለው አለ ይሄ እዚያ ይላጥዩ ሰፈር ፈልጎ ማለት ነው እነዚያ ሲያገቡ ደሞ ጥለውት ይሄዳሉ ደሞ አዲሶች ጋር ደሞ ይጀምራሉ ስለዚህ መጀመሪያ ዲን ያላትን መምረጥ የቻለ ሰው ቢከብር አልহামዱሊላህ ቢደህይም አብራውነች ሳይለች መልኩ አረገፈ አረገፈ ሀብት መጣ አልመጣ ዘሯ ትልቅ ሆነ ትንሽ ሆነ እድሜዋ ካንተ በላይ ትሁን ካንተ በታች ትሁን ምንም ነገር ደንታ የላትም እሷ የምታምነው ዒባዳ ነው ብላ ነው የምታምነው ጋብቻ እኮ ዒባዳ ነው
ነብዩ አለይሂ ሰላቱ ወሰላም في بضع احدكم صدقه قالوا سو خير سرا كميشرابچو መንገዶች አንዱ የግብረ ስጋ ግንኙነት አካሉ ነው እንዴ አሉ ሰሃባዎች ስሜቱን ተወጡ ራሱን አስደስቶ አጅር ያገኛል እንዴ ያ ረሱላህ አው ይሄንኑ حرام ላይ ቢያውለው ኑሮ ወንጀል አይጻፍበት ነበር ይጻፍበታል ታዲያ حلال ላይ ሲያደርገው حلال ምስቱ ሲሸፍንበት ለምንድን ነው አጅር የማያገኘው ሁለተኛው ጧሪ ያጣል ልጅ ያጣት አይደል ጧሪ ያጣል ማለት ነገ ነገ ወዲያ ይሄኮ ለልጅ ላለማውጣት ለልጅ ላለመልፋት ብሎ አይደል ሳይወልድ ይቀርው ያጎት ልጅ ያክስት ልጅ የወንድም ልጅ ዞር ብሎ ያየው ወልዶ ያሳድግም ነበር ነው ዛሬ የሟለ ህፃናት ብቻ አይደለም እየተሰራ ያለው በአለም ላይ ምን እየተሰራ ነው አብሮ ያረጋውያን መጧሪያም እየተሰራ ነው ያለው ለምን አረጋውያንን የሚጧራቸው ሰው ጠፋ ልጅ አልወለዱማ አንድ ልጅ ወልዳል ሁለት ልጅ ወልዳል በቃ አንዱ አውሮፓ ተዳለች አንዱ አሜሪካ ተዳለች እሱ ብቻውን ነው ያለው እንዴ አጎንብሶ አይኑ ጠፍቶ ታሞ ቤት ውስጥ ብቻውን ነው ያለው ምን ሊሆን ይችላል አረጋው የመጧሪያ ላይ ተወስዶ ይጧራልና አለ እኮ የለም ኢትዮጵያ ተጀምሯል ታዲያ ጋብቻ እና ገባም የምትሉ ልጆች መስራችሁ ያረጋው ያመጣሪያ ላይ ሄዳችሁ ትወርወሩ ፈልጋችሁ የወንድም ልጅ እንዲጦራችሁ ነው ደሞ መቼ ያሳደጋችሁ ልጅ ነው በ40 አመት የወለዳችሁ ምንም ነገር ሳታሳዩት 60 አመት ሲሆን አንተ የ20 አመት ጎረምሳ ነው ገና ልጅ እሱ ጠባቂ ይፈልጋል አንተ መሪት ፈልጋለህ ምን ልበጃችሁ ነው ምን ይሃል ብትጓጉ ነው ሀብታም ለመሆን ምን ይሃል ገንዘብ ቢያስፈልጋችሁ ነው እሷ ስትመጣ አንድ እንጀራ ትበላለች አንድ እንጀራ ትጋራለች በሚል እንዳትመጣ ምድረው መኝታ ማያስፈልግ ቢሆን ልብስ ማያስፈልግ ቢሆን ምንም ማያስፈልግ ቢሆን ባታገባ ምንም አልነበረ ስለዚህ ባካችሁ ምናልባትም በእናንተ ምክንያት ይሆናል ባንዳችሁ ምክንያት ሊሆን ይችላል እኮ አላህ ተቆጥቶ በዚህ ኡመት ላይ ያልታረቀን ورد حديث اختلف في تصحيحه وتحسينه من تزوج فقد استكمل نصف دينه فأعانه الله في النصف الثاني يا جباسو يدينون ان ما انه يدينون قماش اموالطوال 50 በመቶ ሸፍኗል በመግባቱ ብቻ ከዚያ ሌላ ያለው የዒባዳ ዘርፍ በሙሉ የዚህን ግማሽ ነው የሚወክለው የሚል ሐዲስ ነው እርግጥ ያጋነነ ሐዲስ ነው የሐዲሱ በጣም አጋኖታል የጋብቻን ግን ፋይዳውና ውጤቱ ሲታይ ይገባዋል ዑለማዎቹ ለኢማምነት እንኳን ተጠራጥረውታል እኮ ላቴ ገለይ ቀደም ካሉ በኋላ ያገባና ያላገባ ከሆነ ወሬ የለም በቃ አንተ ያላገባ በኋላ ነው ላጤ ለራስህም አላህ ያኔ ለምን ከአላህ ጋራ ያለው ቅርበት ሰፊ ስለሆነ ሌላው አንተን የሚተካ አንተ የምታስተምረው አንተ የምትለው አንተ የምትናገረው አንተ የምትሞትለት አንተ የምታስተምረውና ለህዝቡ ለማድረስ የምትፈልገውን መልእክቱን የሚያስተላልፍ ትውልድ የለህም አሁን ዑለማዎች ያስተምሩ ሙጃሂዶችን ስታይ ደስ ይላል አይደል ታዲያ ማን ያሳደገው ያን ቦታ ይሸፍን ነገር አንተ የዚህ ብቃቱ የለኝም ነው የሞራል ውድቀትም አለው እንደገሌ ሴት ይዘው ያደሩ ነው እኔ ለምንድን ነው ሴት ይዤ መኖር ያልቻልኩት የኋላ ራስህን ነው እየጎዳው የምትመጣ ለማንኛውም ጋብቻ እንዲበቀላሉ በትንሽ የሚነካ አይደለም አቃለው እኔ ለዚህ ነበር እሱን አልነካም እየጀመርኩ ምንም ነገር አላወራሁ በሌላ ቀን ሞላላቸዋለሁ በሚል በሌላ ቀን ቀጠሮ በመያዝ የዛሬው ፕሮግራም እዚህ ይዘጋል ጥያቄ 3 ጥያቄዎች ይቀበላሉ 3 ጥያቄዎች ብቻ السلام عليكم ورحمه الله وبركاته حقيقه والله يدرس الجليلنا يا الله من في صلى الله عليه وسلم يتنغرواتو حديثوچ كواقعو غا يتتامر سينغر ايتغرو
Lemin, dinleyenlerin bütün müşkile yemmi dersisinden lezzamı fikriye yemmi set. Alimiz kadar akıl oluruz, ayıta gel hakiye. Ağır yerlerin bütün çıkıyor. Yok, atın hastası. Bertuş bakkul yerli, boyundum o çallı. Emi girmeyin, ne hizbu menkatın. Yedbetele yiyor, sosyal yarası sizler. İzinin yakıp, tıkırat arayın, hakiye. İnşallah, buzur ısır çallı deni. Yeloç ısır için ciddamlayı birkaç bin adır geçiyor. Diğer ısıgın, ecik abzanyan hayiz bir izik yapar. Yasvar inşallah. Şeyhun Dalut sostu teyik uçunun kabbalina. Kızım katıda ve lirinsu ingevalle maalesef. Sostu bir çanlık neyatun. İnne vendim ki durus krasatçı programı adını yadın o maalesef. Ka ustaz uçucu çileyle el. Avuk. Bismillah, neyim teyik odiyyaki. Anlatın sesliyle maglat, alatı nasara teyile gürükkallu. Bina, hafta, zerva, genzeva, melkwa, no. Anna soç, dinvan ilerli derse maalatı no. Zilagin en itazı kuna girerde. Dinvan ilerin ne emirtin na? Dinvan ilerin giriç, yahu dinvan emirat, yallahın insin maalatı no. Dinvan avukaj maalat, yallı bağlı hatta gizli, Kur'an'ı karraç, buzun nagar. Yallahın giriç tekettiniz no. Dinvan bunu tamamen pahala, ne boğundumuşla yayıyosun nagar. İmarat afal dinam bu. Bağla, gırtosya, imalik illatı. İsa atar. Nagar, Allah gansın nindir no. İsliminna Allah gansın, Allah ilerle bu. Eri ammirat gittan, mantan martalı, mecumbaraya. Gidu di, miyaz isliminna, dinvan no. Eregim mantan martalı. Lamin, lamin pahalatı yaki, bimata. Malukan tamarrak kubala, vadi dinu ayladı. Din tanımla tutu atalı, Allah ödü, ne manu. Yeni aşsab neyi? Enne hindi tınavu, biz illahım tıkıttınla ve yeni akka yerim. Enne rimu, ıza misli Allah çoğu sıvıcı, benden bulduk. Misli Allah çoğu agar. Ezra yapıyor onu, çevirip şeyi insanın önüne malum. Ezra kitara çöm gattı kau, windows. Onun için ifade eden, onun için ifade eden, onun için ifade eden. Onun için artık adam malla onu, benden ben madde kapulaştı bir sattı benden. Bismillah. Program Allah andı diye kimin bunu gerçekten. Kimin yetişinin ta şanto belli la gizli programı besat yumur kuyu tayillerin mutlu bana göre ticaret şuna oldu. Ejma, خلاص ne gibi bir yetiş saat diye program besim Muhammed Zeyn kuyu tuy katran, hangi de su bir çanı mersi besat su diye tu, burada terajajim programı çal. Ne zaman olacak? ሰዎች በተፈጥሯቸው ሴት ሲፈልጉ ግማሾቹ መልክ ያታለላቸዋል መልክ ካገኙ ይማንም ትሁን ምን ከየትምጥም ታከየት ለሱ ይቋምጣሉ ነው የራሳቸውን ፉንጋነት በሷን ታከው መልከኛ ልጅ ለመውለድ ሌሎቹ ደግሞ ሊማሊያ ገንዘብ ፈልገው የሚጓጓሉ ሰርተው ሰርተው መከበር አልቻሉ የሷን ሀብት ይዘው መኪናና ሱፍ ለብሰው ሊወጡ ሌሎቹ ደግሞ ዘራቸው እነሱ ግን የተናቆናቸው አንድ ቀንም ቤተ መንግስት አይደለም ዘበኛ እንኳን ሆነ ያቆም የቤተ መንግስት ልጅ አግብተው ሊከበሩ የሚፈልጉ የሰዎች ስሜቶች አሉ። እነዚህ ሁሉ አይረውም አሉ ነብይ አለይሂ ሰላቱ ወሰለም። እና ሌሎች አሉ እንጂ ሲመርጡ ምን አላት እሷ ቃይመ ለይልላት እሷ ሳኢመ ነሃርናት እሷ ሐፊዘተ ቁርአን እሷ እንዲና ስትባል ምንዋንም ትሁን መልኳን ያልፈልግም ይበቃኛል ዲኑዋ ብሎ የሚሄዳለ ነው ይሄንን ፈጠሪ በተዳክ ያሉት ነብይ ይሄንን ነው እና ጋብቻ ላይ መስፈርት
ትልቁ መስፈርት አንድ ነው ወንድሜን ምጋራው ነገር አለ እንዴ እኔ እኮ ማገባው ራሴን ለመጠበቅ ነው ስለዚህ እህቴ እህቴ የምትመስል ሴት አግብቼ ችግር ያልተፈታ መልክ ግዴታዬ ነው አለ አይደለም መጀመሪያ ሀዲ ለመልክ በልና ዲን አላት አው ከዚያ በኋላ መልክ የላትም ተውካል ዲን አላት መልክ የላትም ስትተው ስትተው አንድ ቀን መልክም ዲንም ያላት አገኘ ትሞጭ ጫላ አሷ ውድም ብትሆን ትቀበላል አንዱ ደግሞ ገንዘብ ያስፈልገኛል ገንዘብ ያስፈልጋል አው መጀመሪያ ዲን ገንዘብ አይ ደሃ ናት እኔ አልችልም እኔ ደሃ እሷ ደሃ አልችልም ስትሄድ ስትሄድ ሀብታም ዲን ያላት ታገኛለህ በቃ ይዘህ ትመጣለህ በዋናው ሁሉም ይቀያየራል መስፈርቱ ዲን ግን አይቀየርም አረ ተስማምተናል ሚስቶቻቸውን ደብቀው የሚያገቡ ሰዎች ኒካሃቸው ሰሂህ ነው እንኳን ሚስት ማስፈቀድ አይደለም አባት ማስፈቀድ አልተገደድንም ወንዶች አላህ አንፍሩ አንዳንድ ጊዜ የሴት አስተሳሰብ ጭንቅላታችሁ ውስጥ አታስገቡ ሴቶቹ ምን ተመርተዋል መስላችሁ ኡስታዝ ይላሉ እኔን እኮ ሳይነግረኝ ነው ያገባው እና ይበቃል ለታል ዲሪካው አዎ ይበቃል እኔ ሳልስማማ አንቺ ማነሽ ሚስት እንጂ ምናት አስሉ ወንድ ልጅ እኮ ለአባቱ ሚስቱን ይዞ አባዬ እቺ ሚስቴን አታግብቻታለሁ ብሎ ነው የሚያስተዋውቀው እንጂ አባት ሄዶ ካጨለት አልহামዱሊላህ ካላጨ ግን አባት ይስማማ አይስማማ ሸርጥ አይደለም ፈማ ባሉ ከቢዝ ዘውጃ ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ አሁን